በተረፈ ተመልካቾቻችን ወደ ዛሬ ዝግጅታችን ስናልፍ ዛሬ ቆይታ የምናደርገው ከአቶ ቡልቻ ደምቅሳ ጋር ይሆናል። አቶ ቡልቻ ደምቅሳ ከጥንት ጀምሮ እንግዲህ ብዙ መንግስታትን አሳልፈዋል። በኃይለ ሥላሴ ጊዜ የመንግስት ባለስልጣን ነበሩ። በደርግ ጊዜ ደግሞ ተሰደው ውጪ ቆይተዋል። በኢህአዴግ ጊዜ ደግሞ ተመልሰው መጥተው በሽግግር መንግስቱም ጊዜ ነበሩ። እንደዚሁም ደግሞ የፖለቲካ ፓርቲ አቋቁመውም እስከ ቅርብ ጊዜ ድረስ በዚህ በፖለቲካ ውስጥ ነበሩ። ስለዚህ ከመጀመሪያ ታሪካዊ ከሆነው ነገር ተነስቶ አሁን ስላለው በተለይ ደግሞ በኦሮሚያ ውስጥ ስላለው ችግር ብዙ ተነጋግረናል። ከእሳቸው ጋር ቆይታ እናደርጋለን። ብዙ ታውቃላችሁ፣ ትማራላችሁ። አብራችሁን ቆዩ። ታሪካችንን ለማወቅ ጊዜው አሁን ነው። በ1960 ማለት ነው በፈረንጅ 52 በኢትዮጵያ እና ያን ጊዜ አፄ ኃይለ ሥላሴ ነበሩ የሀገሩ ንጉስ። በዛን ጊዜ የኢትዮጵያ መልክ ይሄን አይደል እየተበላሸ ነበር። ከጦርነት በኋላ ነው እንደምታውቁት። ያን ጊዜ አፄ ኃይለ ሥላሴ ከእንግሊዝ ሀገር ነው የመጡት። እንግሊዝ ሀገር ወደ 5 ዓመት ቆዩ። እዛ ሆነው ነበር የኢትዮጵያን ጦር ኃይል ሲመሩ የነበረው ከእንግሊዝ ሀገር ነው። ካርቱም፣ ለንደን፣ አዲስ አበባ እዚህ እነኚህ ሶስቱ ሴንተርስ ነበሩ። ከተመለሱ በኋላ ኢንቱዚያዝሙ በጣም ትልቅ ነበረ። የህዝቡ ተቀባይነት፣ የህዝቡ እርዳታ፣ የህዝቡ ድጋፍ፣ የህዝቡ ደስታ በጣም ከፍተኛ ነበር። እና እኔ ከአሜሪካን ሀገር ከትምህርት ቤት የተመለስኩት በ1960 ነው። በፈረንጅ ነው ቀኖቹን ሁሉም አስታውሰው። እኔ የሄድኩት በ1958 ነው እና ሲራኪውዝ የሚባል ዩኒቨርሲቲ የመንግስት ስኮለርሺፕ አግኝቼ ሄድኩኝ። 2 ዓመት ተማርኩና ተመለስኩ። 2 ዓመት የሄድኩት ማስተርስ ዲግሪ ለማግኘት ነው። ያን ጊዜ ወደ ውጭ ስንላክ ለመንግስት ስራ በአስቸኳይ እንድንመለስ ይፈለጋል። እንዲያውም ባለንበት ዩኒቨርሲቲ ውስጥ ደብዳቤ እናገኝ ነበር ከየሚኒስቴሩ። እኔ ለምሳሌ የገንዘብ ሚኒስቴር፣ የኢንዱስትሪና የንግድ ሚኒስቴር እነዚህ ይጽፉልኝ ነበር። ጓደኞችም እንደዚሁ ያገኙ ነበር ደብዳቤ፣ ቶሎ ኑ እንደማለት ነው። እና አንዳንዱ ይቆያል፣ አንዳንዶቻችን ግን ቶሎ መጣን። እኔ እንደመጣው ገንዘብ ሚኒስቴር ገባው እና ስናስብኛ እንግዲህ ስንመጣ በጣም ወደ ኋላ የቀረች ሀገር፣ ምንም የማይታወቅበት ሰራተኛ ሁሉ ደንቆሮ ይመስለን ነበር እና በየመስሪያ ቤቱ ገባን። ግን እንዳሰብነው አይደለም፣ ብዙ ነገር አስቸጋሪ ነበር። እንደው ወደ ኋላ የዛን ጊዜ አሁን ሲያስታውስ ኢትዮጵያ በጣም ኋላ ቀር ነበረች። በተለይ ጦርነቱ ጎድቷት ነበር። የአምስቱ ዓመት ጦርነት ብዙ ነገር ፈራርሷል። እርስዎ ደግሞ በዛን ጊዜ የትምህርት እድል አግኝተው ከዚህ ሀገር ወደ ውጭ ሀገር ሲሄዱ ኢትዮጵያን ነው የሚያውቁት። ውጭ ሀገር ሲያዩ ምንድን ነው የተሰማው ስሜት? በዛ ጊዜ የፈረንጅ ነገር ሁሉ አስደነቀኝ። ዩኒቨርሲቲው መጀመሪያ ሲያስተምሩ እኔ ሰምቼ የማላውቀውን ነገር ሁሉ ብዙ ሰማሁ። ግን አገሩ በጣም እጅግ የተራመደ ሀገር ነው። በመደነቅ ነው የጀመርነው ሁሉን ነገር።
ሁሉ ነገር ያስደንቀን ነበር። ብቻ ግን ከሀገሩ ሰዎች ጋር ከአሜሪካኖች ከአሜሪካን ተማሪዎች ጋር ቁጭ ብለን ስናዳምጥ ስንነጋገር ምንም ያለ አዲስ አበባ ዩኒቨርሲቲ ከተማር ነው ይሄን ያህል ልዩነት የለውም። እንትኑ ስታይሉ ውስጡ አዲስ ነገር ነው የተማርነው፣ ግን ስታይሉ አሰጣጥ ሌክቸሩ ልጆች ጥያቄ ሲጠይቁ ፈተና ስንፈተን ምንም ያህል ከአዲስ አበባ ልዩነት የለውም። በኋላ ደግሞ ውጭ ወጥተን እርሻዎችን ስናይ ፋብሪካዎችን ስናይ ያሳዩናል። እነሱን ደግሞ ስናይ በጣም ተደነቅን፣ በጣም ተደነቅን። እኛ መቼ ነው እዚህ የምንደርሰው ብለን በመደነቅ ተስፋ ወደ መቁረጥም እንዴት አድርገን እኛ ጥቂት ነን ሄደን አዲስ አበባ ኢትዮጵያ ምን አድርገን ነው ወደዚህ የምንጠጋው የሚል ጥያቄ ነው እንግዲህ ስናነሳ የነበረው። ግን ሌሎች ሀገሮች እንደኛ የነበሩ ግን ከፍ ያሉ በ20 ዓመት በ15 ዓመት አሉ ሀገሮች። ፊሊፒንስ ነበር እኔ ብዙ ያጠናሁት፣ ወረቀቴን የጻፍኩት በፊሊፒን ኢኮኖሚክ ዲቨሎፕመንት ላይ ነው። እና ድሃ የነበሩ ሀብታም የሆኑ ሀብታም ሞር ሀብታም ወደ መሆን ደግሞ የሚጓዙ አሉ አይደል? እነሱ ስናይ አይ ግድ የለም እኛ እንደነሱ እንሆናለን እየተባባል እዚህ ስንደርስ ሪሊ እንደነሱ ለማንነ ፊሊፒንስ፣ ኢንዶኔዥያ፣ ፓኪስታን፣ ስሪላንካ እነኛ ሀገሮች ናቸው በጣም የሚስቡን በጥንቃቄ። ምክንያቱም ሌሎቹ ብዙ ጊዜ ይፈያል ብለን እናስባለን። እንግዲህ አሜሪካ፣ እንግሊዝ፣ ጀርመን ጎብኝተናቸዋል አሜሪካን ከመሄዳችን በፊት በመንግስት ፕሮግራም እና እነኚህ በመገስገስ ላይ ያሉትን አገሮች እንደነሱ እንሆናለን የሚል ስሜት ነበረን። ጃንሆይም እንደዚህ ነው፣ ከእያንዳንዳችን ጋር ነው የሚነጋገሩት። እና እንግዲህ ውጭ ሀገር አይታችሁ ውጭ ሀገር ሄዳችሁ ብዙ ነገር አይታችኋል። አላማችን ወደ እነሱ ለመሄድ ነው፣ እነሱ ጋር ለመድረስ ነው። በእውነት እኔ በራሴ መጀመሪያ ቀን ከውጭ ተመልሼ እሳቸውን ሳገኝ በጣም ኢንስፓየርድ የሆንኩት እኛ እንግዲህ ወደ ውጭ የላክናችሁ የውጭውን አይታችሁ አገራችንን ወደዚያ መንገድ እንድትመሩ ነው እያሉ ነው የሚናገሩት። በጣም በጣም ልብ የሚነካ ንግግር ነው ያሉት እሳቸው። እና እንደዚህ ነው ኢትዮጵያ በዛን ጊዜ በጣም ከዛሬ በጣም ታንሳለች፣ በጣም ደሃ ነበረች። አሁን እሱን ያነሳውለት ለምንድን ነው በአሁኑ ጊዜ ለምሳሌ ኢትዮጵያ የተሻለ ሁኔታ ላይ ነው ያለችው፣ ግን ከኢትዮጵያ የሚላኩ ተማሪዎች ተመልሶ አይመጡም፣ የመምጣትም ሀሳብ የላችሁ። ግን በዛን ጊዜ እንደዛ ኋላ ቀር ሆና ኢትዮጵያ ከእናንተ አብዛኛው ቶሎ ሮጦ ወደ ሀገሩ ነበር የሚመለሰው። ምንድን ነው ያንን የመሰለ ሀገር አይቶ ለራሴ ልኑር የማይል የነበረው ያ ትውልድ ምንድን ነው የሚለየው? እኔ እንደሚመስለኝ ብዙ ምክንያቶች ሊኖሩ ይችላሉ። እንደሚመስለኝ እኔ የኢትዮጵያ መንግስት ያን ጊዜ እንደሚፈልጉን ይሰማናል። በየቦታው የተማረ ሰው ይፈልጋል እናውቃለን። መጀመሪያ ነገር ንጉሱን ይቀበሉሃል ስትመጣ በፈለክ ጊዜ በፈለክ ሰዓት እሳቸውን ለማግኘት ትችላል። የእሳቸው ንግግር በጣም ከፍተኛ ስሜት ነው የሚሰጥ እና አገሬን አገልግዬ የሚል ስሜት አለ። ሌሎቹም ደግሞ መጀመሪያ ስንደርስ የገንዘብ ብድር ይሰጠናል፣ የመንግስት መስሪያ ቤቶች ወደ ውጭ ሀገር ይጽፋሉ፣ ለተማሪዎች ይጽፋሉ። እኔ ገንዘብ ሚኒስቴር ነው የገባሁት። ከመግባቴ በፊት እዛ ሀገር እንኳን እያለሁ ደብዳቤ ጽፎልኛል። በተማርከው ትምህርት እኛ ጋር ለመስራት ፈቃደኛ ብትሆን
ደስ ይለናል እንቀበላለን ማለት ብሎ ይጽፉናል። ዳሬ እንደዚያ ነገር የለም በዛ ሰው እና ምክንያቱ ለዚህ መስለኛል። እኔ የምንመለሰው መጥፎ ሪፖርት አንጽፍም ወደ ውጪ ለጓደኞቻችን ጥሩ ሪፖርት የምንጽፉ ጃና ይናገኝን የት እናገኛለን ጃና ሌላ ቢሆን ኖሮ እና ጥሩ ስራ አግኝቻለሁ አለቃዬም ጥሩ ነው ትምህርት ረድቶኛል ፕራክቲካሊ ፈረንጆችም አሉ የሚረዱ እንደዚህ እያልን እንጽፋለን ለእነሱ ሁሉም ይመለሳል። ያን ጊዜ በኋላ ነው እንግዲህ አለመመለስ ከመንግስት ለውጥ ጋር የተያያዘ ነው። የመንግስቱ ንቅናቄ የተነሳው እኔ በደረስኩ በሳምንቱ ነው በአበሻ አቆጣጠር ማለት ነው። ለምንድን ነው የጃንሆይን መንግስት አይፈልግም ነበር ሰው? ያ መፈንቅለ መንግስት ሲደረግ ምን ይመስለውታል ምክንያቱ? እኔ ህዝቡ በጣም ነው የደነገጠው። ማንም አልጠበቀም ምንም አልሰለቸውም ህዝቡ። ገና ጃንሆይ ከውጭ ሀገር መጥቶ ብዙ ስራ ይሰሩ ነበር። ሪፎርም፣ ትምህርት ቤት መክፈት፣ ትምህርት ቤት መመረቅ፣ እርሻ መመረቅ፣ እርሻ ኢንዱስትሪ እና በፍጹም በዛን ጊዜ እኔ በደረስኩ ጊዜ መሰልቸት የሚባል ነገር አልነበረም። ላረጋግጥልህ እንዲያን መንግስቱ የሰሩት ስራ እኮ በጣም አስደነገጠው ህዝቡን። ማንም አልጠበቀም። ጃንሆይ ገና በ30 አይደለም የነገሱት፣ በ1930 የነገሱት። አሁን የምንነጋገርበት ጊዜ 56 60 30 ዓመት ብቻ ነው ያገለገሉት። ያን ጊዜ እንደ ምርጫ አይደለም የተወለዱበት ነው እንግዲህ። ስለዚህ ማንም ሰልችቶት እና አንጉረመም ነበረ። ሁሉም በደስታ ነበር የሚኖረው። በዛን ጊዜ ደህና ነው፣ የእንትን ዘር ልዩነት የለም፣ የፖለቲካ ችግር የለም። ንጉሱን እሳቸውም በጣም ለመወደድ በኃይል ነበር የሚታገሉት ለመወደድ። ህዝቡም ይወዳቸዋል። እኔ ለምሳሌ ኦሮሞ ነኝ። ጃንሆይ ጋር መጀመሪያ ሲቀርብ የሚወዱኝም አልመሰለኝም፣ ግን እሳቸው በጣም እንደ ሌሎቹ ምንም ልዩነት ሳያደርጉ እንደ ሌሎቹ ሁላችንም ተቀብለው የገንዘብ ብድር ታዞልን ስንት እንደሆነ አሁን አላስታውስም፣ ግን 4000-3000 ይሆናል አላስታውስም አሁን። እና ገንዘብ በሱ አንዳንዶቻችን መኪና ገዛን። በቃ በጣም ደስ የሚል አትሞስፌር ነበረ። ጃንሆይ ራሳቸው ኦሮሞ ተወላጅ ናቸው አይደለም? እኔን ሁልጊዜ በኦሮምኛ ምን ይሉኛል መሰለ፣ ኑማሌ ማለት እኛስ ምንድን ነን ማለት ነው። ሁልጊዜ እኔ ብዙ ሳልቆይ በጣም ቀረብኳቸው። ቅርባቸው የነበሩት አቶ ይልማ ዴሬሳ የሚባሉ በጣም ጎበዝ የገንዘብ ሚኒስትር ነበሩ። እሳቸውን ይወዷቸዋል፣ እሳቸውን ያቀርባሉ። አቶ ይልማ ወስዶ ከጃንሆይ ጋር አስተዋወቁኝ እና በቃ እንደ ብዙ ጊዜ እንደቆየ ሰው ከእሳቸው ጋር ያቀርቡኛል፣ ጥያቄ ይጠይቁኛል፣ ስራ ይሰጡኛል። አሁን ያልኩ ኑማሌ ሚንስ እኛ ምንድን ነን፣ ምንጊዜ ምን እንደሆነ አይነግሩኝም። ግኛ ስለ ኦሮሞ እና ስለ አማራ ስንነጋገር እኛ ማንን ይሉኛል በኦሮምኛ ኑማሊ ይላሉ። ግን ዝርዝሩን አላውቅም እኔ። በኋላ በታሪክ ነው ያነበርኩት። ያን ጊዜ የዘር ልዩነት ምንም አይታሰብም፣ ማንም ያስበው የለም። ጥሩ ጊዜ ነበር፣ ጥሩ ጊዜ ነበር፣ ጥሩ ጊዜ ነበር። ግን አንዱ የመፈንቅለ መንግስቱ ጥያቄ ከጃንሆይ ከውጪ ከመጡ በኋላ ባላባቶች አሁን ብዙ ማነው የአርበኞች ስልጣን አላገኙም። ባንዳዋ የነበሩ ሰዎች ለጣሊያን ይሰሩ የነበሩ ሰዎች ናቸው የተሾሙት እና እነዚህ አርበኞቹን ይበድሉ ነበረ እና ባላባትም ሆነው ገጠር ላይ ያሉ ሰውን ጭሰኛ ያደረጉት የሚል ነው። ይሄ አላዩም ያን ጊዜ?
እውነት ነው ለማለት አልችልም። ምክንያቱም ለምሳሌ እንግዲህ ከሳቸው ጋር የዘመቱት ከሳቸው ጋር ለንደን ሄደው ከሳቸው ጋር የነበሩ ትልልቅ ቦታ ላይ ናቸው። እንዲሁም የትልቅ ሰዎች ልጆች እሳቸው ወደ እንግሊዝ ሀገር ሲሄዱ ያልደረሱ እሳቸው ሲመጡ የደረሱ ትልቅ ትልቅ ቦታ ላይ ናቸው። የድሮዎቹ ማለት ነው፣ የድሮ ትልልቅ ሰዎች እና እንዲህ ተለይቶ የተጎዳ ክላስ ክላስ ማለት ደረጃቸው ያነስ ማለት የሉም። እኔ በዚያን ጊዜ እንጃ እንግዲህ አንተ የማን ልጅ እንደሆን ካላቅም እንጂ አንዳንድ ትልቅ ሰዎች ያጉረመርማሉ። ለምሳሌ እነ ደጃማች ገረሱ ዶኪን ታውቃቸዋለህ? እኔ ስለማቅ ገንዘብ ሚኒስቴር ውስጥ ያነጋግሩኛል። መጥቶ አንዳንድ አልፎ አልፎ ነው እንጂ አብዛኛው ከጃንሆይ ጋር ሸሽተው እንግሊዝ ሀገር የሄዱትም ቢሆን እዚህም ሀገር የቀሩት ቢሆን የተዋጉ ተጎዱ ብዬ አላስብም። እንዲያውም ወርቅ ናቸው። በጣም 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 የተከበሩ ሆኖ ነው የተገኙ። ጃንሆይ ሲመለሱ በየአደባባዩ በየግብዣው በየብሉ በጣም በርተው የሚታዩት እነዚህ ጣሊያንን የተዋጉ ራስ አበበ ናቸው መሪያቸው። እንግዲህ ራስ አበበ ደግሞ የመሯቸውን ከእሳቸው ጋር የተዋጉትን ያውቃል። አንዱ ራስ አበበ አንዱ ናቸው ዋናው የምናውቀው፣ ግን ሌሎችም የተዋጉ አሉ። እና ጃንሆይ እነሱን አላደረጉም ማለት ስህተት ነው። በላይ ዘለቀ ግን ተሰቀሉ። በላይ ዘለቀ ጋር ተጣሏ። እኔ ዝርዙ አሁን እስከ ዛሬ ድረስ የበላይ ዘለቀና የጃንሆይን ጉዳይ በደንብ አላውቅም። ለማወቅም እንጃ የሚያውቅ ሰው አግኝቴ እንደሆነ አላውቅም። ተጣሉ። እሱ አምቢሸስ ያንግማን ነው፣ በቃ ብዙ ነገር ሰርቻለሁ ባይ ነው። እሳቸው ደግሞ የሚያውቁትን አላውቅም። እኔ እንግዲህ እንደፈለገው አልሾሙትም። አላውቅም። እኔ የሚያውቁ አሉ ውስጡን፣ እኔ ግን ጠይቄም አላውቅም። ከዛ በኋላ እንግዲህ ከመፈንቅለ መንግስቱ በኋላ አልበረደም። ያው ነገሩ ተደበሰበሰ እንጂ እስከ 66 ዓመተ ምህረት ድረስ ያው ውስጥ ለውስጥ ሲብላላ ቆይቶ ነው 66 ለውጥ የመጣው። ምን ለውጥ አለ ብለው ያስባሉ? መጀመሪያ ህዝቡ ይህን አልገባውም። መንግስቱና ወንድሙ የተነሱበት ህዝብ ጉዳይ በደንብ አልገባቸውም ለህዝቡ። ምናልባት የጃንሆይ ኤፈርት ባላገር አልደረሰም። በደንብ ሩቅ ባላገር አልደረሰም። እነሱ ምናልባት እሳቸው ቢለወጡ ጥሩ ነው የሚል ስሜት የነበራቸው ይመስለኛል። እኔ ባላገር ገበሬዎች እንጂ በሰፊው ኢትዮጵያ ጃንሆይ በተነሱልኝ አላለም። በእኔ ግምት ታሪክ ትጻፍ እናያለን። በኋላ ግን ያው እየጨመረ መጥቶ ነው አለ 66 ሰው ወታደሩም የተነሳው ተማሪውም የተነሳው። እሳቸው የቆዩትን ያህል የቆየ መሪ የትም ሀገር ሰው ይነሳበታል፣ ይሄ ያለ ጥርጥር። ግን እሳቸው እኔ እንዲያውም ቶሎ ተነሳባቸው ህዝብ ብዬ አላስብም። የተነሳባቸው ቆይቶ ነው በጥረታው በወጡ ብሎ በኋላ ከሰላሳ ዓመት በኋላ ከነ መንግስቱ ጊዜ በኋላ ህዝብ እንዲህ መነጋገር ጀመረ። ያውም ያደረጉት ውሳኔ ስህተት ተገኝቶበት ወይም ፖሊሲያቸው አርጅቶ ሰው ተቀይሞ ህዝብ ተናዶ አይደለም። ለምሳሌ እኔ በ1968 በአማርኛ ወደ 1974
ነው ወጣውት እንደገና ሌላ ስራ እጂ ወደ በኋላ እንመለስበታለን። እዛን ጊዜ በእውነት የጃንሁይ አገዳል የሰለቸውና የተናገረ ሰው የለ በጭራሽ። የመንግስቱና የገርማሚ የነሱ እሱ አምቢሽን ታቀልባዋኛ የእድገት ፍላጎት አላል ለማደግ ለመውጣት ያው ዘመዶች ናቸው ከጃንሁይ ጋር እነሱ የሚዛመዱ ሰው ናቸው። እኛ ኦሮሞችማ እነሱን አንድ ላይ ነው የምንቆጥረው ጉሙኮንንቶች። ተመልካቾቻችን እየተከታተላችሁ የምትገኙት ከታሪክ ማህደር ሳምንታዊ የቴሌቪዥን ዝግጅታችን ነው። አሁን የዝግጅታችን አጋማሽ ላይ ደርሰናል። እንግዲህ ከአቶ ቡልቻ ደመቅሳ ጋር ባደረግነው ቆይታ እንደተደሰታችሁ ብዙ ነገር እያወቃችሁ እንደሆነ ተስፋ አደርጋለሁ። ስልኮቻችሁም የሚመሰክሩት ይሄን ነው። በተረፈ አሁንም የምትደውሉ ሰዎች ስልካችን ተያዘ የምትሉ ሰዎች በተቻለ መጠን ያጭር የጽሁፍ መልእክት ተጠቅማችሁ ብትልኩልን የላካችሁት መልእክት ራሱ ተመዝግቦ ለመቀመጥ ይረዳናል ማለት ነው። ስለዚህ አሁን ወደ አቋረጥ ነው ታሪክ ማህደር ተመልሰን እንገባለን። የትም እንዳትሄዱ መልካም ቆይታ።